ሰላም ጤና ይስጥልን የለቱን ወሬዎች ይዘንላችሁ ቀርበናል ከወሮቹ ጋር መሰረት ተካልኝ አብራችሁን ቆዩ የኦሮሞና የአማራ ሌባ ቁጭ ብሎ የትግራይ ብቻ የሚታሰርበት ምንም ምክንያት የለም ያንን ለመጠየቅ ዲሞክራሲያዊ መብታቸው ነው በማለት የፖለቲካ ሰዎች አስተየታቸውን እየሰጡ ነው የኦሮሞና አማራ ሌባ ቁጭ ብሎ የትግራይ ብቻ የሚታሰርበት ምንም ምክንያት የለም ያንን ለመጠየቅ ዲሞክራሲ መብታቸው ነው በማለት አስተየት ሰጪዎች ይናገራሉ የፌዴራል ጠቅላይ አቃቢ አቶ ብርሃኑ ፀጌ ከጥቂት ቀናት በፊት ለህዝብ ተወካዮች ምክር ቤት የመስሪያ ቤታቸውን የአምስት ወራት የስራ አፈጻጸም ሪፖርት ባቀረቡበት ወቅት የእስር ትእዛዝ የወጣባቸውንና መቀሌ የሚገኙትን የቀድሞ የደህንነት መስሪያ ቤት ኃላፊ አቶ ጌታቸው አሰፋን በቁጥጥር ስር ለመዋል ከትግራይ ክልላዊ መንግስት በኩል ትብብር አለማግኘታቸውን ገልጸዋል ከክልሉ ይሁንታ ካለማግኘቱ ጋር ተያይዞም እሳቸውን ለመያዝ ሌላ ሰው መግደል የለብንም በማለት ጠቅላይ አቃቢ የፌዴራል መንግስቱ አቋሙን አንጸባርቋል ይህንን ተከትሎ በአንድ አገር ላይ የፌዴራል መንግስት በወንጀል የተጠረጠረ ግለሰብ ሲጠይቅ ክልሎች ያለምንም አንገራገር ለህገ መንግስቱ ታዛዥ በመሆን አሳልፈው ሊሰጡ ይገባል የሚሉ እንዳሉ ሁሉ የክልሉ መንግስትና የፌዴራል መንግስት ተቀራርበው በመስራት ለጉዳዩ ፖለቲካዊ መፍትሄ ሊያበጁለት እንደሚገባ አስቴታቸውን የሚሰጡ አሉ በሰብአዊ መብት ሰ ክስ የቀረበባቸው አቶ ጌታቸው ጉዳይ የፖለቲካዊ ወይም ህጋዊ መፍትሄ ሊሰጠው ይገባል የሚል የተከፋፈለ ስሜት በሚሸራሸርበት ሰዓት ከህግ ጥያቄ ወጥቶ የፖለቲካ ጥያቄ የሚያደርገው ነገር መጀመሪያ ምላሽ ሊሰጠው እንደሚገባ የቀድሞ የኢዴፓ ፕሬዝዳንት አቶ ሙሼ ሰሙ ይናገራሉ ለዚህም የፌዴራል ወይም የትግራይ ክልል መንግስት ኃላፊነታቸውን ሊወስድ ይገባል ባይ ናቸው ምንም እንኳን የፌዴራል መንግስቱ ባለው ስልጣን መሰረት የማንን ፍቃድ ሳይጠይቅ ወደ የትኛውም ክልል ሄዶ በወንጀል የተጠረጠረውን ግለሰብ በቁጥጥር ስር መዋል ስልጣኑ ቢኖረውም ባላቸው የሻከረ ግንኙነት ምክንያት የፖለቲካ መፍትሄ ሊሰጥ ይገባል የሚሉ አካላት አሉ ለአቶ ሙሼ ይህንን የሚያስማማቸው ጉዳይ ነው ለእኔ ማንኛውም ነገር ከህግ በታች ነው ቅድሚያ ሊሰጠው የሚገባው የህግ የበላይነት ላይ መተማመን ነው ይላሉ የፌዴራል መንግስት የወንጀል ተጠርጣሪ አድርጎ ክስ እስከመሰረተባቸው ድረስ ማንኛውም ዜጋ በሚታይበት የህግ ስርዓት መሰረት ነጻ ገለልተኛ በሆነ ፍርድ ቤት ጉዳያቸው ሊታይ እንደሚገባ የሚናገሩት አቶ ሙሼ የተሰጣቸውን ኃላፊነት በአግባቡ ተጠቅመዋል አልተጠቀሙም የሚለውን በፍርድ ሂደት ተጣርቶ የሚደረስበት እንደሚሆን ይናገራሉ ለዚህ ሁሉ ግን የህግ በላይነት ጽንሰ ሐሳብ ላይ ከስምምነት ላይ ሊደርስ እንደሚገባ አጽንኦት ይሰጣሉ የፖለቲካ ጥያቄ ለመሆን የሚያስችለው ጉዳይ ነው በማለት በዋነኝነት ጥያቄ የሚያነሱት አቶ ሙሼ አቶ ጌታቸው ግለሰብ ባላቸው የፖለቲካ አቅም ነው በዙሪያቸው የተሰባሰበው ኃይል አለ ወይስ ክልሉ ነው የፖለቲካ ጉዳይ ያደረገው የሚለው መልስ ሊሰጥበት ይገባል ይላሉ ከነበራቸው የኃላፊነት ሁኔታ ጉዳይ ታቶ የሚያመጣውን ደስ የማያሰኝ ሁኔታ ለማረምና ለማስተካከል ተፈልጎ ከሆነም ጉዳዩ በውስጥ ውይይት መጨረስ ተገቢ ነው ይላሉ አቶ ሙሼ በጉዳዩ ቢቢሲ ያነጋገራቸው ሌላኛው የፖለቲካ ሰው ደግሞ መራራ ጉዲና ናቸው የፌዴራል መንግስት ጥያቄ ባቀረበው መሰረት የትግራይ ክልል አቶ ጌታቸውን አሳልፎ የሚሰጥ ይመስሎታል ወይ በሚል ከቢቢሲ ለቀረበላቸው ጥያቄ ዶክተር መራራ ጉዲና ሲመልሱ በወንጀል የተጠረጠረውን ግለሰብ አሳልፎ መስጠት እንደሚገባ ይገልጻሉ ይህ ካልተከናወነ ግን በቀጣይ ፈታኝ ሁነቶች ሊከሰቱ እንደሚችሉም ስጋታቸውን ይገልጻሉ የፌዴራል መንግስት በወንጀል የተጠረጠረን ግለሰብ ክልል አላስረክብ ማለት ሌላ መንግስት መፍጠር ነው የሚሆነው ይህ ደግሞ ለትግራይም ሆነ ለኢትዮጵያ ህዝብ ቀጣይነት ፈታኝ ነው መተባበሩ የሚመረጥ ይመስለኛል በማለት ይናገራሉ በወንጀል የተጠረጠረው ሰው ሊያገኘው የሚገባው መብት ሳይነካ በፍትሐዊ መንገድ ጉዳያቸው እንዲስተናግድ ዋስትና ይሰጠኝ ብለው መጠየቅ ይገባቸዋል ይላሉ ዶክተር መራራ ወንጀለኛ ተብሎ የተጠረጠረን ሰው አሳልፎ ለመስጠት ህጉ የሚለው ግልጽ ቢሆንም አሁን ባለው የሀገሪቱ ተጨባጭ የፖለቲካ ሁኔታ ከፍተኛ ስጋትና የኃይል ፍትጊያ በናረበት ሀገሪቷን በሚመራው ኢህአዲግ ውስጥም ከፍተኛ መከፋፈል እያለ በተለይም ኢህአዲግን እንደ ግንባር ተሰባስበው ከመሰረቱ ጥምር ፓርቲዎች መካከል አንደኛው ተነጥሎ ኢላማ በመደረግ ህብረተሰቡን ከፋፍሎታል የሚሉት በመቀሌ ዩኒቨርሲቲ የህግ መምህራን የሆኑት ዶክተር መንግስቱ አሬፋይን ናቸው ስልጣን የያዘው ቡድን የብቀላ ፖለቲካ የሚመስል አካሄድ አለው በማለት የፌዴራል መንግስቱን ይወነጅሉታል አንድ ክልል እየተገለለ ለሁሉም ወንጀል ተጠያቂ ማድረግ ሰላምና መረጋጋትን ሊያመጣ አይችልም ይላሉ ዶክተር መንግስቱ አረፋይ ኔ ሀገሪቱ ውስጥ ብዙ ወንጀል የሰሩ ሰዎች ተፈተዋል መንግስት ላይ ጦር ያነሱ ሰዎች በሰላም ግቡ ተብለዋል በአንድ በኩል የእርቅ መንፈስና ሂደት መንግስት እያከናወነ በሌላ በኩል ደግሞ ሌሎች ሰዎችን ማሰር ምን አመጣው በማለት ጥያቄቸውን ያነሳሉ አቶ ሙሼ በበኩላቸው የትግራይ ክልል አሳልፎ ሊሰጥ ይገባል ወይም አይገባም ከሚለው በፊት የአቶ ጌታቸው ጉዳይ የትግራይ ክልል ጉዳይ ለመሆን መነሻው ምንድነው የሚለው መሰረታዊ ጥያቄ መመለስ ያለበት ጉዳይ ነው ይላሉ የአቶ አብረሃ አስተያየትም ካቶ ሙሼ የተለየ አይደለም መፍትሄ ብለው የሚያቀርቡት የክልሉና የፌዴራል መንግስታት በጉዳዩ ላይ በመወያየት ከስምምነት መድረስ ነው ከሰባይ መብት ጥሰትና በከፍተኛ ሙስና ተጠርጥረው የተያዙ የሜቲካ አመራሮችና?። ሌሎች ሰራተኞች እስርን ተከትሎ የትግራይ ክልላዊ መንግስት ምክትል ፕሬዚዳንት ዶክተር ደብረጽዮን ገብረ ሚካኤል ጉዳዩ ከሰብአዊ መብትና ሙስና ጥያቄዎች ወጥቶ የትግራይ ህዝብን ወደ መምታት የፖለቲካ እርምጃ ሄዷል በማለት ማወገዛቸው የሚታወስ ነው የፌዴራል ጠቅላይ አቃቢ በበኩሉ ውንጀላውን በማጣጣል የትኛውን ቤር ላይ ያነጣጠረ እንዳልሆነ ገልጸዋል የትግራይ ክልልም ጌታቸውን አሰፋን አሳልፎ የማይሰጠው በአንድ ብሔር ወይም በትግሬዎች ላይ ኢላማ ያደረገ ነው በሚል እምነት ከሆነ በግልጽ ሊናገር እንደሚገባ ዶክተር መራራ ጉዲና አጽንኦት ይሰጣሉ ወንጀለኞቹ እነማ እንደሆኑ እነ ዶክተር ደብረ ጽዮን የተሻለ ስለሚያውቁ እነዚህን ወንጀል የሰሩ ሰዎችን ትታችሁ አንድ ብሔር ለምን ኢላማ አደረጋችሁ የሚለውን በአደባባይ ይዘው ሊወጡ ይገባል የሚሉት ዶክተር መራራ አክለውም የኦሮሞና አማራ ሌባ ቁጭ ብሎ የትግራይ ብቻ የሚታሰርበት ምንም ምክንያት የለም ያንን ለመጠየቅ ዲሞክራሲያዊ መብታቸው ነው ይላሉ የትግራይ ክልል እስሩ የትግራይ ተወላጆች ላይ ነው የሚል ከሆነ የሚያቀርባቸው መረጃዎች ምንድን ናቸው ብለው የሚጠይቁት ደግሞ አቶ ሙሼ ናቸው አንድን ሰው ለመያዝ ተብሎ ወደ ጦርነት ይገባሉ ብዬ አላስብም የፌዴራል መንግስትም ፖለቲካውን ለማስተካከል ሲል ዝምታን ይመርጣል የትግራይ ክልልም የራሱን ህዝብ የራሱን ደህንነት ይጠብቃል ብዬ አስባለሁም ይላሉ በማለት የዘገበው ቢቢሲ ነው በአማራም ሆነ በሌሎች አካባቢዎች ስለሚነሳው ግጭት የቀድሞ የኢትዮጵያ ባለስልጣናት ተጠያቂ ናቸው ብለዋል ብርጋዴር ጀነራል አሳምነው ጽጌ በአማራም ሆነ በሌሎች አካባቢዎች ለሚነሱት ግጭት የቀድሞ የኢትዮጵያ ባለስልጣናት ተጠያቂ ናቸው ብለዋል ብርጋዴር ጄኔራል አሳምነው ጽጌ ብዙ የኢትዮጵያ ፖለቲከኞች ጥቂት እያሉ የሚያነሷቸው የቀድሞ ባለስልጣናትን ይህን ያህል ጊዜ ከደቡብ ሞያሌ እስከ ሰሜን ቅማንት ከምዕራብ ቤንሻንጉል እስከ ምስራቅ ሱማሌ የሚያገኘውን ህዝብ ማጋደል ማጋጨት መቻላቸው እንዳነጋገረ ነው በአማራ መስተዳድርና መስተዳደሩ ከተለያዩ መስተዳደሮች ጋር በሚያዋስኑ ድንበሮች ባለፉት ተከታታይ ወራት የሚያካሂደው ደማፋሳሽ ግጭት ቢቀንስም ሙሉ በሙሉ አለመቆሙን የመስተዳደሩ የሰላምና ደህንነት ኃላፊ አስታወቁ የአማራ መስተዳድር የሰላምና ደህንነት ቢሮ ኃላፊ ብርጋዴር ጄኔራል አሳመነው ጽጌ ትላንት ለጀርመን ጣቢያ እንደነገሩት ግጭትና ሁከቱ ቀንሷል ይሁንና ግጭቱን የሚመሩና የሚያቀነባብሩ ኃይላት ለረጅም ጊዜ የተዘጋጁበት ስለሆነ አንዱ አካባቢ የተከሰተው ሁከት ሲከስም ሌላ ጋ ሌላ ግጭት ይጭራሉ ጄኔራሉ አክለው እንዳሉት የግጭት አራማጆቹ ሴራ ከጊዜ ወደ ጊዜ እየተጋለጠና እየከሸፈ በመሆኑ ግጭቱ እስካሁን በነበረበት ደረጃ አይቀጥልም ጄኔራል አሳምነው እንደሚሉት ብዙ ስፍራ ብዙ ህይወት ሀብት ንብረት ያጠፋው ብዙ ሰው ያፈናቀለው ግጭት ሁከት አሁን ቀዝቀዝ ብሏል ግን አልቆመም የወልቃይ ጠጠጌ የአስተዳደር ጥያቄ ደም ማፋሰስ ከጀመረ ቆይቷል ዛሬ ሞቅ ቀዝቀዝ እንዳለ ነው ራያም እንደ ወልቃይ ጠጠጌ በግጭት እየጋለች በደም ቀዝቅዛለች የቅማንት አማራ ጎሳ ለተባለው ጣብ ምራብ ጎንደር ህወት እየገበረች ነው የመሃል አማራ የአማራ ሱዳን የአማራ ትግራይ የአማራ ቤንሻንጉል ድንበር ሁከት ሰሞኑን ቀስቀዝ ሲል ለወራት ጋል ብሎ የነበረው የአማራ አፋር ድንበር ግጭት አገርሽቷል። ሽቷል ሆነ የሌሎች አካባቢዎችን የሚያበጣብጡ ግጭት ጄኔራል አሳምነው የቀድሞ ኢትዮጵያ ባለስልጣናት ተጠያቂ ያደርጋሉ። ጄኔራል አሳምነው እንደሚሉት ግጭቱን በየአካባቢው የሚለኩሱት ኃይላት የትግራይ ህዝብንም አግተዋል። ሆስቴጅ አድርገውታል ብዙ የኢትዮጵያ ፖለቲከኞች ጥቂት እያሉ የሚያነሷቸው የቀድሞ ባለስልጣናትን ይህን ያህል ጊዜ ከደቡብ ሞያሌ እስከ ሰሜን ቅማንት ከምዕራብ ቢን እስከ ምስራቅ ሶማሌ የሚገኘውን ህዝብ ማጋደል ማጋጨት መቻላቸው አነጋጋሪ ነው 27 አመት የተገዛላቸውን ህዝብ ማጋደላቸው በተለይ ለህዝብ ደህንነት ተቆርቋሪዎች አሳዛኝ ነው የዚያን አክሉ የፌዴራል ይሁን የክልል መንግስታት ግጭት ቆስቋሽ እያሉ ይላት ኃይላት ላይ እርምጃ ለመውሰድ ያቅማሙበት አጥፊዎችን የሚያስታምሙበት ተጨማሪ ህይወት እንዲጠፋ የዘገዩት ምክንያት ግራ አጋቢ እንደሆነ ጄኔራል አሳምነው ይናገራሉ እርምጃው ዘግቷል የሚለውንም በግል ይጋራሉ የፌዴራል ጠቅላይ አቃቢ ህግም በወንጀል የሚጠረጠሩ የቀድሞ ባለስልጣናትን ለመያዝ በተለይ ከትግራይ መስተዳደር ትብብር ማጣቱን በቅርቡ ለሀገሪቱ የህዝብ ተወካዮች ምክር ቤት አስታውቋል በገበያ ላይ ያለው ራኒ የማንጎ ጁስ የጥራትና የደህንነት ፍተሻዎችን አልፎ ወደ ሀገር ውስጥ እንዲገባ እየተደረገ መሆኑን ተነገረ በገበያ ላይ ያለው ራኒ የማንጎ ጁስ የጥራትና የደህንነት ፍተሻዎችን አልፎ ወደ ሀገር ውስጥ እንዲገባ እየተደረገ መሆኑ ተነገረ ይህንን የተናገረው የኢትዮጵያ የምግብ መድኃኒትና ጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን ሲሆን ራኒ የማንጎ ጁስን አስመልክቶ የመጨረሻ ውሳኔ ለመስጠት ባቀረበው የቴክኒክ ቡድን አማካኝነት የማጣራት ስራዎችን ሲሰራ መቆየቱን ዛሬ በሰጠውም ጋዜጣዊ መግለጫ ተናግሯል ከባለስልጣን መስሪያ ቤቱ ከአዲስ አበባ ዩኒቨርሲቲ ከኢትዮጵያ ተስማሚነትና ምዘና ድርጅትና ከሌሎች ባለድርሻ የተውጣጡ ባለሙያዎች የራኒ አምራች በሆኑ ሁለት ኩባንያዎች በመገኘት የምርት ሂደቱን ተከታትለዋል ተብሏል ባለሙያዎቹ በሳዑዲ አረቢያ ና በዱባይ ተገኝተን ባደረግ ነው ማጣራት የራኒ ጁስ የአመራረት ሂደት ጥራቱንና ደህንነቱን የጠበቀ መሆኑን አረጋግጠናል ብለዋል በሳውዲ አረቢያ አውጃን የጁስ ማምረቻ የተመረተውና የመጠቀሚያ ጊዜው ከማለፉ በፊት ቀለሙን ለውጦ የተገኘው የመለያ ቁጥር 196 ራኒ ማንጎ ጁስ ከገበያ እንዲሰበሰብ መደረጉ ይታወሳል በዚሁ ምርት ላይ የታየው የጥራት ችግር መንስኤ ግን ከፋብሪካ አመራረት ጋር የተያዘ እንዳልሆነ ማረጋገጡን አጣሪ ቡድኑ ተናግሯል ምርቱ ወደ አገር ውስጥ ሲገባም የፈጀው ከአራት ወራት የበለጠ ጊዜ ለጥራት መጓደሉ እንደ ምክንያት ተጠቅሷል በመሆኑም የመለያ ቁጥሩ 196 ከሆነው ባለ አንድ ሊትር ራኒ የማንጎ ጁስ ውጭ ያሉት የራኒ ምርቶች ላይ የጥራትና የደህንነት ጉድለት አለመገኘቱን በባለስልጣን መስሪያ ቤቱ የምግብ ቁጥጥር ረዳት ዳይሬክተር የሆኑት ወይዘሮ ህይወት ታደሰ ተናግረዋል በራኒ የማንጎ ጁስ ላይ የሚነሱ ቅሬታዎችን ባለስልጣኑ በዝምታ አያልፋቸውም የተባለ ሲሆን የምርቱን ጥራትና ደህንነት የማጣራቱ ስራም እንደቀጠለ ነው ተብሏል የዕለቱ ወሪዎቻችን እነዚህን ይመስሉ ነበር መልካም ጊዜ